ከጊዜ ወደ ጊዜ አሳሳቢ ሆኖ የቀጠለው የኑሮ ውድነትና የሸቀጦች የዋጋ ጭማሪ መፍትሄው ምንድነው የሚለው ጥያቄ መስማት አዲስ አይደለም። በሀገራችን የኑሮ ውድነቱ አሳሳቢ በሆነ መልኩ እየጨመረ ነው። ነገር ግን መንግስት ምንም አላደረገም የሚሉ ድምጾች መሰማት ከጀመሩ ደግሞ ቆይተዋል። መንግስት በአስቸኳይ የዋጋ ንረትን ማረጋጋት አለበት የሚሉ ጥያቄዎች ከህብረተሰቡ ዘንድ በተደጋጋሚ ይነሳሉ። የሸቀጦች የዋጋ መጨመር እንጂ መቀነስ በማይታይበት ሁኔታ መንግስት ዋጋውን ለማረጋጋት ከሚወስደው እርምጃ ባሻገር ህብረተሰቡስ በራሱ ላይ ምን አይነት የመፍትሄ እርምጃዎችን መውሰድ ይገባዋል የሚለውም አንደኛው ጥያቄ ነው። ኢትዮኤፍኤም ያነጋገራቸው የከተማዋ ነዋሪዎች የኑሮ ውድነቱን በተመለከተ ይህንን ብለውናል። መንግስት እያየው አይደለም፣ ወርታች ወርዶ መንግስት ማየት አለበት የኑሮን ሁኔታ። ሁሉ ነገር እለት በለት እየጨመረ ነው የሚሄደው። መንግስትም ያውቀዋል፣ ህዝብም ያውቀዋል። ውስጥ ባለበት የፖለቲካል ጫና ውስጥ እንደፈለገ ነጋዴ የሚጨምር ከሆነ ህብረተሰቡ እየተጎዳ ነው ያለው። አንድ ቦታ ጨመረ ሲባል ሌላውም ሰው ደግሞ በዛ ነገር መጠቀም ይፈልጋልና እኔ አሁን ጠይቄ ነበር ዘይትና 5 ሊትር 1200 ብር አሉኝ። መንግስት ቁጥጥር ማድረግ አለበት፣ ሰዎችም ደግሞ እዚህም መቆጣጠር አለበት ሲሸጥ። ነጻ ገበያ መንግስት ከለቀቀ በኋላ ይሄ ነገር አንዳንዱ ሰው ከ29 በኋላ ነዳጅ ይጨምራል በሚል እምነት፣ ዋንኛው ደግሞ የሀገሪቱ መንቀሳቀሻ ነዳጅ ነው። ለዛም ያው ሁሉ ነገር የሚመጣው ነዳጅ ስለሆነ ብለው ነው የሚደብቁት። ያ ነገር ነው። ይሄ ነገር ደግሞ መንግስት በቁጥጥር ስር ያደርግልን እንደዚህ አይነት ሰዎች ደስ ይለኛል። ነው ደሞዜን 5000 ብር ነው የሚከፈለኝ። 3000 ብር ቤት ኪራይ ከፍላለሁ። በ2000 ብር ነው እንደ 2 ቤተሰብ 3 ቤተሰብ ማስተዳድረው። አልቻልንም። በጣም ከአቅም በላይ ነው የሆነው። ሸማቾች ተብሎ ይሰጣቸዋል። የት እንደሚያደርሱት አይታወቅም። የለም ነው ደግሞ መንግስት እዚህ በአንድ በኩል መንግስት ድጎማ እያደረግን ነው ይላል። ያላ ያለው ከላይ እስከታች ያለው ሰው ምንድን ነው እየተቆጣጠረ ያለው? ይህ የኑሮ ውድነትና አላግባብ እየቀጠለ ያለው የዋጋ ግሽፈት መንግስት እየወሰድኩ ነው ባለው እርምጃ ለውጥ እያመጣ ካልሆነ ከህብረተሰብ ወይንም በግለሰብ ደረጃ ይጠበቃል የሚለውን ማንሳት ተገቢ ነው። በስካሁኑ ሂደት ዋጋ መረጋጋት አለመኖሩ እንደ አይነተኛ አማራጭ ምን መወሰድ ይኖርበታል የሚለው ላይ ትኩረት መስጠት እንደሚያስፈልግ ጠቋሚ ነው። የቤት ኪራይ፣ ቀለብ፣ ለልጆች ትምህርት ቤት ወጪ፣ ትራንስፖርት እንዲሁም ለሰራተኛ የሚከፈል ወጪ አብዛኛው ህብረተሰብ የሚጋራው ነው። በኢትዮጵያ ደግሞ ባለፉት ዓመታት የዋጋ ግሽፈት በተከታታይ ጭማሪ ሲያሳይ እንደቆየ የዘርፉ ባለሙያዎች ይናገራሉ። ታዲያ የሸቀጦች የዋጋ መቀነሱ ነገር እንደ ሰማይ ከራቀ ቅርብ ያለው አማራጭ ምን ይሆን ስንል የምጣኔ ሀብት ባለሙያ የሆኑትን አቶ ዋሲሁን በላይን አናግረናል። እርሳቸውም እንደ ግለሰብም እንደ ቤተሰብም ይህንን ለመቋቋም ያለው አማራጭ ይህ ነው ይላሉ። ሌሎቹ እየተደራረቡ ገበያው ላይ የጨመረውን ዋጋ አፎርድ ማድረግ ሳይችሉ ሲቀሩ እሱ ኑሮ ውድነት ሊባል ይችላል። ዋጋ ንረትም ሲጨምር፣ ኑሮ ውድነትም ሲከሰት በቤተሰብ ደረጃ እንደ መንግስትም እንደ ቤተሰብም ያላቸው መላ ሁለት ነው። አንደኛው እንግዲህ እንደ ግለሰብም እንደ ቤተሰብም ገቢዎቻቸው ማሳደግ የሚችሉበት ሁኔታዎች መፍጠር አለባቸው፣ እየተቋቋሙ መምጣት አለባቸው ማለት። ለምሳሌ ዋጋ ንረቱ የሚፈራው ለምንድን ነው? አብዛኛው ሰው የገቢ መጠን ፊክስድ ነው። ለምሳሌ በወር 5000 ብር ሰው ከሆነ ሰው የሚያገኘው አስቤዛው ነው የቤት ኪራዩ ምናምናም ብሎ 5000 ብር ነበር የሚኖረው የዛሬ 2 ወር ብለን የዛ ሰው የገቢ ከ5000 ብር ከፈራለም፣ ግን ዋጋ ንረት ሁሉም ላይ 30% ጨምሯል። ስለዚህ የሰውዬ 5000 ብር ይዞ ሰርቫይቭ ሊያደርግ አይችልም ማለት። ስለዚህ ምንድን ነው ከፍላጎቶቹ መቀነስ መገደዱ አንድ ጉዳይ ነው። ግን ምን ማድረግ አለበት? የዛሬ 2 ወር 5000 ብር ያስኖር የነበረውን አሁን ላይ 7000 ብር ከሆነ እያስኖረ ያለው ሰውየው ምንድን ነው 7000 ብር ላይ ደርሶ መገኘት አለበት ማለት ፕሪንስፕል። ስለዚህ ምንድን ነው ገቢን ማሳደግ የሚቻልባቸው ፖሲቢሊቲዎች ካሉ ሰዎች ማሰብ መጀመር አለባቸው። ለምሳሌ ትርፍ ስራ መስራት የሚችሉ ሰዎች ካሉ ትርፍ ስራ መስራት መልመድ ፖሲቢሊቲው ካለ ነው እያልኩ። ከቀናት በፊት የብሔራዊ የማክሮ ኢኮኖሚ ምክር ቤት ባወጣው መግለጫ አሁንም በኢኮኖሚ ውስጥ ከፍተኛ የሆነ ፈተና እየገጠመን ነው ያለው ብሏል። ነገሩን ደግሞ ይበልጥ ከባድ የሚያደርገው ከፍተኛ የዋጋ ግሽፈት እየተመዘገበ ያለው የምግብ ነክ ሸቀጦች ላይ መሆኑ ነው በማለት አትቷል። ታዲያ በዚህ መነሻነት አማራጭ መፍትሄውን ሲያስከትሉ እንደ ምሳሌ ያነሱት የኮቪድ ወቅትን ነው። ብዙ ሰዎች ከስራ መቀነስ ሁኔታ ነበረ። ታዲያ ያንን ለመቋቋም ሲሉ አብዛኛው የተማረው ህብረተሰብ ክፍል ወደ ኦንላይን ወይንም አማራጭ ገንዘብ ማግኛ የስራ ዘርፎች ውስጥ ተቀላቅለው ውጤታማ የሆኑበትን ጊዜ አስታውሰዋል። ኮቪድ ሲገባ ብዙ ሰዎች በዩቲዩብ እና በቲክቶክ ገንዘብ ለመስራት ሙቭ ያደረጉት። ስለዚህ ትንንሽ እስኪል ያላቸውን ሰዎች አስቸጋሪ ሁኔታዎች ውስጥ ኤክስፕሎት ያደርጉታል። የማውጣት የተለመደ ነው እና እኔ ትንንሽ እስኪል ያላቸው ሰዎች ኢንከማቸውን ማሳደግ የሚችሉባቸው ፖሲቢሊቲዎች ካሉ ወደ እነሱ ማሰብ ቢጀምሩ መጥፎ አይደለም። ለምሳሌ ሰዎች ጋርደን ኤሪያ ሊኖራቸው ይችላል ግቢያቸው ውስጥ፣ የጓሮ አትክልትም ሌሎች ነገሮችን መስራት የሚችሉ ቢያንስ የቤታቸው ውስጥ ያለውን ክፍተት ሰብሲዳይዝ ማድረግ ይችላል። እነ ግሪክም
እነ ጣሊያን የሚሰሩበት 2008 የፋይናንሻል ክራይሲስ በነበረው ወቅት ላይ ገንዘባቸው መግዛት ሳይችል ሲቀር ኢንፍሌሽኑ በጣም ውድ መሆን ሲጀምር መንግስት የዜጎችን የጡረታ ዋስትና በሙሉ ባነሳበት ወቅት ላይ አብዛኛው ኮሚኒቲ የዞረው ወደ ጓሮ ግብርና ነው። ላቲን አሜሪካ ኩባንም ጀምሮ የአሜሪካ ማዕቀብ ሲወድቅባቸው የዞሩት ወደ ከተማ ግብርና የሚናቅ አይደለም። ለሚችሉ ሰዎች ነው እኔ ኦፍኮርስ ያወራለሁ። ስለዚህ ኢንካሞቻቸውን ማሳደግ የሚችሉባቸውን ፖሲቢሊቲዎች ማሳደግ በጣም አስፈላጊ ነው። ከዚህ ባሻገር የኑሮ ዘይቤን ማሻሻል ላይና ራስን ካላስፈላጊ ወጪ መገደብ ላይ ትኩረት ማድረግ ሌላኛው አማራጭ መሆኑን አቶ አስዩን ያነሳሉ። ኤክስፔንዲቸርን አጀስት ማድረግ አለባችሁ፣ ወጪዎቻችሁን አጀስት ማድረግ አለባችሁ። አንዳንዴ ራስሊ ሲባል ይሰማል አይደል? የኑሮ ዘይቤያችሁን ለውጡ ምናምን ይባላል። የኑሮ ዘይቤያችሁን ለውጡ የሚለው ንግግር በግርድፉ ምን ማለት ነው? የወጪ ተማችሁን ማስተካከል በጣም አስፈላጊ ነው ማለት ነው። ለምሳሌ ተቋም ላይ ተቀጥረው የሚሰሩ ሰራተኞች አሉ ብለን እናስብ። ምንም ሌላ ስራ አላችሁ፣ ምሳ ውጪ ይመገባሉ ብለን እናስብ። አሁን መጀመሪያ ላይ ወጪ አፎርድ ያደርግልኛል ብለው በመስሪያ ቦታዎቻቸው ላይ ምግብ እየወጡ የሚበሉ ሰዎች አሁን ግን የኑሮ ውድነት በጣም ከፍተኛ ሲሆን ምግባቸውን በቤታቸው ቢያስሩ ከ80% በላይ የቀን ወጪዎቻቸውን ከበር ማድረግ ይችላል። ይህ በጥናት የተረጋገጠ ላይፍ አጀስትመንት ማለት ይሄ የትራንስፖርት አማራጮቻቸውን ሰዎች በመለወጥ በታክሲ ሄዱ የነበሩ ስ አጀስት የሚያደርጉ 100% ኤክስፔንዲቸራቸውን ትራንስፖርት ኤክስፔንዲቸር አጀስት ማድረግ ይችላል። ኢቨን እስከ ምግብ ምርጫዎቻቸው ሰዎች እንዲያስተካክሉ ሪኮመንድ ይደረጋል። ወሩ ሙሉ የኮፊ እና የቲ ሀቢት ያለባቸው ሰዎች ሊኖሩ ይችላል። አዲሽናል ኢንከም መስራት ተጨማሪ ገቢ መስራት የማይችሉ ከሆነ ወጪዎቻቸው ላይ ነው በጣም ጠንቃቃ መሆን ይችላል። ለመንግስትም እኮ ይመክራል። ለምሳሌ መንግስት የበጀት ቅነሳ ማድረግ አለብህ፣ ከውጭ እንትን ገዝተ ማስገባት የለብህም፣ ቤት ውስጥ ያሉ ተቋማቶች ላይ ያሉ ንብረቶችን አሁን መገልገል አለብህ ምናምን የሚል ምክር ሀሳብ ይቀርብለት ይገለበት ለግለሰቦችም ይቀርባል። ስለዚህ ምንድን ነው ለምሳሌ ሰዎች ወሩ ሙሉ ቡና ሻይ ምናምን የጠጡ ከነበረና አይ በቃ በሳምንት ውስጥ አንድ ቀን ይበቃኛል ብለው ቢወስኑ በጣም ብዙ ወጪ መቀነስ ይችላሉ ሰዎች። ይሄ የብዙ ዓለም ተሞክሮ ህይወት አጀስትመንት ማለት እሱ ነው። በቅድሚያ የአእምሮ ዝግጁነትና ወደፊት የሚመጣውን ሁኔታ አሁናዊ እውነታ አንጻር በማየት ለመጪው ጊዜ የሚጠቅም መፍትሄ ማስቀመጥ ተገቢ መሆኑንም የኢኮኖሚ ባለሙያ ያነሳሉ። ይህ ደግሞ እስካሁን በሸቀጦች ላይ ያለው የዋጋ ጭማሪ ሲቀንስ ያልታየ በመሆኑ መጪው ጊዜ ከዚህም የባሰ ሊሆን እንደሚችል በማሰብ ዝግጅት ማድረጉ አስፈላጊ ነው ብለውናል። አሁን ያለው ጉዳይ ሰርቴን አይደለም። በገቢ እንደማላደግ ማረጋገጫዎች እያገኘሁ ነው። ዋጋ እንደሚቀንስ ማረጋገጫዎች እያገኘሁ አይደለም። በጭው ጊዜ ለእኔ በጣም ጥሩ ሲምፕተም አይደለም እያሰገኝ ያለው። ስለዚህ ምንድን ነው አሁን አጀስትመንት እሰራለሁ ያለች ማለት ለምሳሌ ሰዎች አንድ ፌርማታ በታክሲ ሄዱ ነ ያስን ፌርማታ በእግራቸው ጨርሷት ይባል። ይህ እኮ ምክር ሀሳብ እኮ አስቸጋሪ ሲሆን 4-5 ፌርማታ በእግሩ ሊሄድ ይችላል ያስ። አሁን ግን ሜንታሊ አጀስትመንት እየሰራ መምጣት አለበት ሰው። ግን አንዳንድ ስልጠና ሲሰጥ እስቲ 10,000 ብር ባካፕ ያላችሁ ሰዎች ብዬ ጠይቃለሁ። ይስቃሉ። እንደውም ሰው በጣም ወጣቶች ሰራተኞች ደሞዝተኞች እኮ ናቸው። እሺ ደሞዝ 15 ቀን ቢዘገይ ሰርቫይቭ የምታደርጉ ሲባል መጋጃቸው የሚያወጡ ሰዎች ሰዎች እኮ በዜሮ ባካፕ እኮ ነው እየተንቀሳቀሱ ያሉ። ግን አሁንም ድረስ ከኮንፈርት ዞናቸው ሰዎች መውረድ አይፈልጉም። ጫማቸውን ማስጠረቅ ይፈልጋል። ባስ ላይ ሄደው ቆሞ መሄድ አይፈልጉም ሰዎች አሁንም ድረስ። በጣም አሁንም እንደሱ ነው። የኑሮ ውድነቱ ይበልጥ እየጨመረ ሲሄድ የገንዘብ አቅም ሲዳከምና እጅ ሲያጥር ያኔ እያንዳንዳችን የሚያጋጥመን የህይወት ፈተና አሁንም ካለው የከፋ እንደሚሆን ግልጽ ነው። እናም የኢኮኖሚ ባለሙያው አቶ አስዩን እንዳሉት መንግስት መስራት ያለበት እንደተጠበቀ ሆኖ እያንዳንዳችን ካንዣበበብን የኢኮኖሚ ችግር ራሳችንን ለማዳን የአኗኗር ዘይቤያችንን ማስተካከል ደግሞም ጠንከር ማለት ግድ ይለናል ማለት ግድ ይለናል።